ዛሬ የዕለቱን ዜና ዘና ብለው ይመለከታሉ። በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ አርብ ከረፋዱ 10 ሰዓት ላይ ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የተመረጡ ዜናዎች በቀል ያዋዛን ቆይታም እናደርግበት ቀንከሌት ለታዊ ኮሜዲ ቶክ ሾው ጀምሯል። ዜናን እንደተለመደው ዘና ብለን ምን መለከት ይሆናል? አብራችሁን ቆዩ። ቦይንግ ኩባንያ አዲስ ስራ አስፈጻሚ ሾመ። ሮበርት ኬሊ ኦርስበርግ አዲሱ የቦይንግ ኩባንያ ኃላፊ ሆነዋል። ይሻላል። የቦይንግ ሰራተኞች ራሱ ከሀገር ሀገር ሲመላለሱ ምርጫቸው ሌላ ፕሌን ሳይሆን ይቀራል። እንደዚህ አይነት ካምፓኒ ላይ መሾም በራሱ እንደው ቢቸግር ነገር ነው። የበፊቱ ስራ አስፈጻሚ ከአይናችን እይታ ግን እንዳይሰወሩ አደራ። ቦይንግ ግን ችግሩን ከአውሮፕላኑ ወደ ስራ አስፈጻሚዎቹ የወሰደበት መንገድ ወደነዋል። በ20 ኪሎ ሜትር የወንዶች እርምጃ ውድድር ምስጋና ዋክማ 6ኛ ደረጃን በመያዝ አጠናቀቀ። እንድሩም እኛ የሚያዋጣን ሩጫ ነው። በቀጣይ አንደኛ ስለምንሆን ለአሁኑ እንኳን ለቀቅላቸው። እርምጃችሁ ልባችንን ሊያስተፋን የምትደርሱ ሰዎች እንግዲህ እኛን ለቀቅ አድርጉንና የኦሎምፒክን ወርቅ አውልቁ። እንግዲህ አብዛኛው ህዝባችን በእግሩ እንደመሄዱ ግን ይሄንን ሜዳሊያ አሳልፈን መስጠት አልነበረብንም። ኢራን የሐማሱን የፖለቲካ መሪ ግድያ እንደምትበቀል ዛተች። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒየ በኢራን መዲና ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸው ተገልጿል። አሜሪካ መቼም ይህንን ዛቻ የማቼ ህይወት ታሪክ ነው ብላ ልትሳለቅ ትችላለች። በቀል ምን ያደርጋል ብለን ለመምከር አንሞክርም። ጦርነት ስለአማራት ብቻ ወደኛ እንዳትዞር ምክራችን ይሄ ነው። እረ ተው ግን እንደው ስትበቃቀሉ ብቻ ሌሎቹን ቀብራችሁ እናንተ ቀባሪ እንዳታጡ ተው። በአሜሪካ በ2024 ሙስሊም ጠል እንቅስቃሴዎች 70% መጨመራቸው ተነገረ ሲል አላይን ዘግቧል። እስራኤላውያን እንኳን ጥላቸው ከሙስሊሙ ማህበረሰብ ሳይሆን ከሐማስ ጋር ነው ጠባቸው። ከምንም ነገር የጸዳ ማለቴ በየትኛውም የመጥላት ዘርፍ አልቦዝን አሉኮ። በቃ የአሜሪካ እኩልነት ማለት የቁመት ወይንም የሀብት እኩልነት ነው እንዴ? አፍሪካ ውስጥ ቢሆን ደም ብዛት እንኳን ሲጨምር ለመቆጣጠር ይከብዳል። አሜሪካ አሁን እንደው ልታማ እስቲ እሙኝ ብላ ነው አይደል? የኢትዮጵያ ስታትስቲክስ አገልግሎት በ2017 በጀት ዓመት በኢትዮጵያ የገጠርና የከተማ ቀበሌዎች ውስጥ ለሚያከናውነው የግብርና ናሙና ቆጠራ 43500 ሰራተኞች እንደሚፈልግ ገልጿል። ቆጣሪዎቹን ራሱ ለመቁጠር ሌላ ሰራተኛ እኮ ያስፈልጋል። እንኳንስ ናሙና ለመቁጠር 43500 ሰው ነው የሚያስፈልገው። በሚሊየን ሰው መመዝገቡ ነው እንግዲህ። ስራ በጠፋበት ዘመን የውሃ ቆጣሪንም ቦታ ተክተንም ቢሆን እንቀጠራለን። እንግዲህ ያው ተመርቀው ስራ ያላገኙ ሰዎች ለመጀመሪያ ጊዜ ብር ባይሆንም ያው በግብርና ናሙና ቆጠራ ሊጀምሩ ነው። በመርካቶ ከዶላር ጭማሪ በኋላ የዘይት ምርትን ጨምሮ በርካታ ሸቀጣሸቀጦች የመሸሸጉ ሁኔታ እንዳለ ተገለጸ። አሁን ዘይት መብላት ስለምናቆም ምን አስቸኮላችሁ? እራሳችሁ ትበሉት ነበር እኮ። እነዚህ ሰዎች በቃ የሚረግምልን አንድ አዛውንት አጣን ማለት ነው። መጥፎ ቀን እየጠበቃችሁ ሁለተኛዋን ማንነታችሁን ብቅ ታደርጓታላችኋል። ፌስቡክ እና ኢንስታግራም በሶስት ወራት ውስጥ 39 ቢሊዮን ዶላር ገቢ አገኙ። ኩባንያዎቹ አርቲፊሻል ኢንተለጀንስ ብዙ ገቢ እንዲያገኙ አስችሏቸዋል ተብሏል። ታዲያ በዛ አይነት እንኳን አሜሪካ እና IMF ቀርቶ ማርክ ዘከርበርግ ራሱ ያበድረን የለ እንዴ? ገና ለገና ለአርቲፊሻል ኢንተለጀንስ እንዲሞገስ ሲባል እኛ ፎቶ እየተነስተን የምንለጥፈው ሰዎች ክሬዲት ሊቀንስብን አይገባም። እነሱም እኮ ከኛ የተው ነው አይደል ቀልጠፍ ያሉት። ሰዎች አድማ አድርገን አርቲፊሻል ኢንተለጀንስ እርስ በርሱ እንዲያወራ እናድርገው እንዴ? አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታም እናደርግ ይሆናል። የቬንዙዌላው ፕሬዝዳንት ማድሮ እና ቢሊዮነሩ ኢሎን መስክ ሊደባደቡ ነው። ፕሬዝዳንት ማድሮ በቴሌቪዥን ያቀረቡትን የእንደባደብ ጥያቄ ኢሎን መስክ እንደተቀበለው አስታውቋል። መቼም እንደ ዩቲዩበሮች አወዛጋቢና ታዋቂ ለመሆን አይደለም አይደል?
ኢሎን መስክ መቼም ሰው ገዝቶ ያደባደባቸዋል እንጂ ቦክስ ይገጥማል ብለን አንጠብቅም። ምክንያቱም ከዚህ በፊት ከፌስቡክ መስራች ማርክ ዘከርበርግ ጋር እንደዚሁ ዝቶ አጓጉቶ ነው የቀረው። አቤት ብር ግን! ብር ካለ መሪም ይደፈራል። ይህንን ግጥሚያ እመኑኝ፣ በትኬት ብታደርጉት የምን ኦሎምፒክ የምን ኳስ ሁሉም እናንተን ተመልካች ነበር። ለኢሎን መስክ ምንም ባይመስልም የቬንዙዌላው መሪ ግን መፈንቅለ መንግስት ሊያደርግብኝ ነው ብለው እንዳያስገድሉት። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ እና ቢሊዮነሩ ኢሎን መስክ ለመደባደብ መስማማታቸው ተነገረ። አንዴ ደግሜ ልበለው ፕሊስ። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ እና ቢሊዮነሩ ኢሎን መስክ ለመደባደብ መስማማታቸው ተነገረ። ይህንን ግጥሚያ እንደዚህ አጓግቷችሁን ብታስቀሩት በህግ እንደምንፋረዳችሁ ምንም እንዳትጠራጠሩ። እኔ ምለው ሀብታም ሲደባደብ ግን እንዴት ነው? እኔ እንጃ፣ ግን አሁን እናያለን እኮ። ምን አስቸኮለኝ? ኒኮላስ ማዱሮ ባሳለፍነው እሁድ ለሶስተኛ ጊዜ የስልጣን ዘመን ማሸነፋቸው ይፋ መደረጉን ተከትሎ በኤክስ ገጹ ላይ አጭበርባሪ ፕሬዚዳንት በሚል የገለጻቸው መስክ በስልጣን መቀጠል የሌለባቸው ፕሬዚዳንት ሲል ወርፏቸዋል። ቀጥሎም የቬንዙዌላ ዜጎች የማዱሮን ሐውልት አፍርሰው የቀድሞ የሀገሪቱን ፕሬዚዳንት ሁጎ ቻቬዝ ሐውልትን ሲተክሉ የሚያሳይ የተቀነባበረ ተንቀሳቃሽ ምስል በቀዙ ላይ ለጥፏል። ነገር ግን ተንኳሹ ኢሎን መስክ መሆኑን ያዙልኝ እዚህ ጋር። ፕሬዚዳንቱ መስክ በደቡብ አሜሪካዊቷ ሀገር አመፅና ብጥብጥ የመፍጠር ዓላማ ያለው ሀገራችንንም በስፔስ ሮኬቶች መውረር የሚፈልግ ዋነኛ ጠላታችን ነው ሲሉ ከሰውታል። ማዱሮ ሰኞ ዕለት በሀገሪቱ ብሔራዊ ቴሌቪዥን ቀርበው ከኔ ጋር መጣላት ትፈልጋለህ? ቦታና ጊዜ መርጠህ አሳውቀኝ። እኔ የቻቬዝ እና ቦሊቫር ልጅ ነኝ ሲሉ ዝተዋል። ጸውንን ጀምር ያሉት ደግሞ ፕሬዚዳንቱ ናቸው። ይህን ተከትሎ የፕሬዚዳንቱን የይዋጣልን ጥያቄ መቀበሉን ያስታወቀው መስክ እኔ ካሸነፍኩ ማዱሮ ከስልጣን ላይ ይወርዳሉ፣ ከተሸነፍኩ ደግሞ ፕሬዚዳንቱን በነፃ ወደ ማርስ የሽርሽር ጉዞ እጋብዛቸዋለሁ ብሏል። የስፔስ ኤክስ እና ቴስላ ዋና ስራ አስፈጻሚው ቢሊዮነሩ ኢሎን መስክ የተለያዩ ታዋቂና ተጽዕኖ ፈጣሪ ግለሰቦችን በመወረፍና ቡጢ ቢወዳደሩ እንደሚያሸንፋቸው በመፎከር ይታወቃል። ከዚህ ቀደም የፌስቡክ መስራች ማርክ ዘከርበርግ የቡጢ ውድድር ይዘጋጅልንና እንተያይ የሚል ጥያቄ አቅርቦ እንደነበር ይታወሳል። አይ ኢሎን መስክ እንዲሁ ሲያጓጓን ነው በቃ፣ አይደባደብም። ቢደባደብ ግን እንደኔ በፈቃደኝነት መሸነፍ ጥሩ ነው ባይ ነኝ። ዘመድ አዝማሮቹ ሰው ሰራሽ ብረት ለበስ ሮቦቶች ናቸው። ጫን ያለ ሰላምታ እንኳን ሰላም ቢሉን እኮ ብንጥልቅ ነው የምንለው። ስለዚህ የፈለገውን ይናገር፣ ተውት በቃ። አለ አይደለ ባልሰማ ባላየ አይነት አካሄድ ዝም ማለት ይሻላል። እንዴ እኔማ በመጀመሪያ እንደ ሌላ ወንድ ይሄ ትክክለኛ ግጥሚያ መስሎኝ ነበር። ሲያምረኝ ይቅር፣ ጉዳዩ ሌላ ነው። ይብላኝ ለመጪው ትውልድ። እኛ ሰኔ 30 ድብድብ አይተናል፣ አገላግለናል። በፈረንሳይ እስከ 15 ዓመታት ድረስ ሳይበላሽ የሚቆይ ስጋ ለገበያ ቀረበ። የምን ስጋ ነው? እሱ ነው የመጀመሪያው ጥያቄ። ጠርጥር ነዋ። ሆዳችን ውስጥ ገብቶ ለ15 ዓመት ባይፈጭስ የኛው ስጋ ሆኖ ሊቀር ነው? 15 ዓመት በአደራ መልኩ ከሆነ እናምናለን። ምንም አላችሁ ምን፣ የኢትዮጵያ ሕዝብ ጥያቄው ሸኮናው እንዴት ነው የሚለው ነው። ያው 15 ዓመት ባይሆንም እኛ ኢትዮጵያውያን ቀደም ብለን ስጋን ለረዥም ጊዜ የማቆየት ጥበብ አለን። ለምሳሌ ቋንጣ የሚባል የስጋ አይነት አለን። በጣም ከሚገርመኝ ነገር አንዱ ለፋሲካ የተገዛ ስጋ ቋንጣ ሆኖ እስከሚቀጥለው ፋሲካ ድረስ መቆየቱን ሳስታውስ ፈረንሳይን ቀድመን ግኝቱን እንዳረጋገጥን ማወቅ አለብን ነው የምለው። አሌክሳንደር ፖልማርድ ከ1846 ጀምሮ የበሬ ስጋን በማምረት ላይ በነበረ ቤተሰብ ውስጥ ስድስተኛ ትውልድ ገበሬ ሲሆን ስጋ አቅራቢ በመሆን እየሰራ ይገኛል። የአሌክሳንደር አያትና አባት አዲስና አብዮታዊ የስጋ ሕክምና በሚል ስያሜ ከሰጡ በኋላ ንግዱ በ1990ዎቹ በመላው ፈረንሳይ ታዋቂ ሆኗል። በሳይንት ሚሄል በሚገኘው ዘመናዊ ላብራቶሪ ውስጥ ይህም ስጋ ከ10 ዓመታት በላይ ጣዕሙን ሳይቀይር መቆየት ይችላል ሲሉ አረጋግጠዋል። ስጋው ዓመታትን በተቀመጠ ቁጥር ጥራቱና ዋጋው እየጨመረ ይሄዳል። ይሄ ነገር ወይን ነው ስጋ? እኛ የምናውቀው ጊዜው በጨመረ ቁጥር እየጣፈጠ የሚሄደው ነገር ወይን ነው። ስጋው ምንም ሳይሆን ለ15 ዓመት ቆየ ማለት ደግሞ በሬው አልሞተም ማለት እንችላለን። ምናልባት ይሄ ቴክኖሎጂ በአባቶቻችን ዘመን ቢኖር እኮ ድሮ ርካሽ በነበረበት ወቅት አክመው ቢያቆዩልን ኖሮ መግዛት ያልቻልነውን ስጋ ቢያንስ እንወርሰው ነበር። 1 ኪሎግራም የ15 ዓመት የጎድን አጥንት ስቴክ እስከ 3200 የአሜሪካን ዶላር እንደሚሸጥ ተገልጿል። ዶላር ደግሞ ጣራ ነክቷል።
በህንድ በድንገት መስሪያ ቤት ውስጥ የገባው ንባብ በባዶ እጇ በመያዝ ያስወገደችው ግለሰብ አግራሞትን ፈጥራ እንደነበር ይታወሳል። ወደ እሷ እየመጣ ከነበረ መኑኝ፣ በድንጋጤ ያደረገችው የጀግንነት ተግባር ነው። እንግዲህ ያው በአቅራቢያ ጓንት የሚያቀብላት አታ ነው እንጂ ታደርግ ነበረ። አምልጧት ቢሆንስ? ያው ነገሩን ከስር መሰረቱ ማጥናት ጥሩ ነው ብዬ ነው። አሜሪካ ውስጥ ቢሆን 911 ከሚያስጨናንቁት ጉዳዮች መካከል እባብ ቤቴ ውስጥ ገብቷል እና ደግሞ ይሄ ሊዛርድ ገላዬ ውስጥ የገባ ይመስለኛል፣ እባብ አልጋዬ ላይ ተኝቷል የሚሉ ሪፖርቶች ናቸው። ቦሊውድ ይህን ዜና ከሰማ ስሎ ሞሽን ጨምሮበት ምርጥ ፊልም አድርጎ ያወጣዋል። ህንዶች ሰባቴ በመፈጠር ያምናሉ የሚባለውን ነገር አላምንም ነበር፣ አሁን ግን የሚያረጋግጥልኝ ነገር ያገኘ መሰለኝ። ምናልባት እባቡ ቢነድፋት በቀጣይ እንደምትፈጠር አምና ቢሆንስ? ህንዶች ደግሞ ሰውን ማስደመም ይወዳሉ። ሴቷ ወደ እባቡ ስትሄድ ስትይዘው ስታዞረው ያለው ፓርት ራሱ ምርጥ ምርጥ ሲን ይወጣዋል። አንዲት ፍርሃት አልባ ነች የተባለችው ሴት በህንድ ቢላስፑር ቻትስጋርህ ቢሮ ውስጥ ከኮምፒውተር ጀርባ ተደብቆ የነበረ እባብን በእጇ በመያዝ ማስወገዷ ተሰምቷል። ትላንትም ነግሬያቸዋለሁ። እባቡን ስትይዘው የሚያሳየው በኢንስታግራም ገጽ ላይ የተጋራው ቪዲዮ በፍጥነት በመላው ዓለም ተሰራጭቷል። ቪዲዮ ሴትዮዋ ወደ ቢሮ ስትገባ በቢሮ ሰራተኞች እየተመራች ትልቁ እባብ ከመጽሐፍ ክምር ጀርባ እና ከኮምፒውተር የኋላ ክፍል ጀርባ ተደብቆ ወደ ነበረበት ቦታ በመሄድ በእርጋታ እባቡ ያለበትን በመፈለግ በሚያስደንቅ መረጋጋት የያዘችበት መንገድ አግራሞትን ፈጥሯል። ምናልባት በህንድ ያለች ሴት ቻይናዊት ትሆን እንዴ? ምክንያቱም የህንድ ወንዶች እንኳን የሚፈሩት ነገር ሴቷ እንዴት ብላ ልታስወግድ ትችላለች? ምናልባት ይህ ነገር ቻይና ውስጥ ወይ ታይላንድ ወይ ጃፓን የመሳሰሉ ሀገር ውስጥ ቢሆን እኮ ምንም አይገርምም። ምክንያቱም አንዲት ሴት እባብ አነሳች ማለት ምግቧን አነሳች ማለት ነው። ለእኛ ለምሳሌ እንጀራ ስናነሳ እንደነግጣለን እንዴ? አንደነግጥም። በእርግጥ አሁን ላይ ለሰዎች ስጋት የሚሆነው እባብ ሳይሆን ሰው ነው ብላ የምታምን ሴት ትሆንም ይሆናል፣ አይታወቅም። በደቡብ እስያ ሀገራት በየአመቱ 50 ሺህ ሰዎች በእባብ በመነደፍ ህይወታቸውን የሚያጡ ሲሆን በህንድ ብቻ በየአመቱ የ10 ሺህ ሰዎች ሞት ይመዘገባል። ከዚህ በመቀጠል የኢንተርቪው ሴግመንታችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁ እንዳይረሳ። ከጄሪና ከእንግዳዋ ጋር መልካም ቆይታ። ውድ ተመልካቾቻችን አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። ነገ ኦገስት 3 ከሚከበሩ የአዘቦት በዓላት መካከል አንዱ ዋተርሜለን ዴይ ወይም የሀባብ ቀን ነው። ስለ ሀባብ ከቴዲ ጋር ለማውራት እዚህ ስቱዲዮችን ቴዲን ጋብዘነዋል። ቴዲ እንኳን ደህና መጣ። እንኳን ደህና ቆየሽኝ። ነገ የሀባብ ቀን ይከበራል እና ምን የተለየ ነገር ትነግረናለህ? እንግዲህ ሀባብ በጣም ከሚገርሙኝ የአገዳ ሰብሎች ውስጥ አንዱ ነው። ሀባብ የአገዳ ምርት እኮ አይደለም። ሀባብ ፍሩት ነው ቴዲ። በጣም ይገርማል። ጉግልም መዋሸት ጀመረ ማለት ነው። ግድ የለም ልናልፈው እንችላለን። ዞሮ ዞሮ የውሃ እጥረት ላለባቸው ሀገራት በጣም ወሳኝ ፍራፍሬ ነው። ምናልባት በሀባብ ውስጥ ምን ያህል የውሃ መጠን ይኖራል? በውስጡ ያለው የውሃው መጠን በጣም ብዙ ነው። እስከ 92% ድረስ የውሃ መጠን እንዳለው ነው ሳይንስ የሚናገረው። አንድ ሰው ሀባብ ሲበላ ውሃ እንደጠጣ መቁጠር ይችላል? አዎ ይቻላል። ልዩነቱ በብርጭቆ አለመሆኑ ነው እንጂ ሁለቱም ውሃ ናቸው። አንዳንድ ምግብ ቤት እኮ ገብተሽ ምግብ ስታዢ ውሃ ስለማይኖር አንድ በየአይነት ስታዢ ከሀባብ ጋር ብታዢ ይመከራል። ሰዎች በስደት ወቅት የውሃ ኮዳ ይዘው ከሚንከራተቱ ሀባብ ይዘው ቢሰደዱ የውሃን ቦታ በተሻለ መተካት ይችላል ማለት ነው? በትክክል። ወደ መርካቶ አካባቢ ብትሄጂ ሰዎች ስራ ሰርተው እጃቸውን በሀባብ ታጥበው ነው ወደ ምሳ የሚሄዱት። መርካቶ ላይ እንግዲህ ላይፍ ይህን ያህል ቀላል ነው። ጥሩ። ምናልባት ከውሃ የምናገኘውን ጥቅም ሀባብ መስጠቱ እንዳለ ሆኖ ከዛ ባሻገር ሀባብ ሌላስ ምን ጥቅም አለው? ከምግብ መፈጨትም አንጻር ጠቃሚ ነው። ብዙ ውሃና አነስተኛ ፋይበር በውስጡ ይዟል። ስለዚህ በተጨማሪ ሀባብ ቫይታሚን ሲ እና ኤ በውስጡ ይገኛሉ። እነዚህ ቫይታሚኖች የትኛውን የሰውነታችንን ክፍል ለመጠገን ይጠቅማሉ? ቫይታሚን ሲ ኮላጅንን በመፍጠር ለፀጉር ጥንካሬና ቆዳን ለማለስለስ ይጠቅማል። ቫይታሚን ኤ ደግሞ የቆዳ ሴሎችን በመጠገን ጤናማ ቆዳ እንዲኖረን ያደርጋል። በጣም ጥሩ። ሀባብ በዓለም ዙሪያ በብዙ ሰዎች ይበላልም ይጠጣል። የሚገርምሽ ሀባብ ዓለም ላይ 92% ውሃ ሆኖ ስንገበያይ ግን በሊትር ሳይሆን በኪሎ ነው። መስተካከል አለበት። ሰዎችና እንዴት እንዲያከብሩት ትመክራለህ ይህንን ቀን? አዎ፣ ማንኛውም ለሀባብ ቅርብ የሆነ ሰው ሁሉ ሀባብን እየገመጠ ጭማቂውንም እየጠጣ ማክበር ይችላል። ከዚህ ባለፈ ግን ጄሪ፣ አንድ ትልቅ መልእክት አለኝ። እሱ ደግሞ ለነጋዴዎች ነው። ምን አይነት መልእክት አለ?
ውሃ በሳምንት አንድ ቀን በሚመጣበት ከተማ ውስጥ ውሃ የሞት ሽረት ጉዳይ ነው። እና ነጋዴዎች ሀባብ ስትሸጡ በውሃ ሂሳብ አርጉት ለማለት ወዳለሁ። ሂዳ ስለመጣህና ሀሳብህን ስላጋራህን እናመሰግናለን። እኔም አመሰግናለሁ። ተመልካቾቻችን ከቴዲ ጋር ቆንጆ ቆይታ አሳለፍን። መልካም ጊዜ። የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። በዩቲዩብ ቻናላችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች ባስቀመጥናቸው ቁጥሮች ደውለው ማነጋገር ይችላሉ። መልካም ጊዜ።